ሰላም ያገሬ ልጆች እንዴት ናችሁ? ዛሬ ደግሞ አሪፍ ፕሮግራም ይዤላችሁ መጥቻለሁ። እንግዳይ ኖረኛል። የዛሬ እንግዳይ እንግዲህ ተዋናይ ነው፣ ዘፋኝ ነው፣ ዳይሬክተር ነው፣ ግጥምና ዜማ ይሰራል። ቡሪክ ነው። ቡሪክ ስልግባ እንዴ ነህ? ሰላም ነው አለሁልህ። ያው በዘፈን ታቁታላችሁ፣ ዳንስም ጎበዝ ነው። ብዙ ነገር ነው ግን በዛ አረ በዛ። ስንተኛ ዘፈን ልደርስካው ማለት ነው? ሶስተኛ ዘፈን ወጥቷል። ብላ ብላ በቅርብ የወጣ ዘፈን አለ። አሁን ደግሞ ከአንድ ሳምንት በኋላ ምናምን ለቀው ዘፈን አለ፣ ጉዷ አዲስ ዘፈን አለ። ጉዷ አዲስ ዘፈን። እኔ ግን የኔ ዛሬ ሀሳቤ መሰለህ ለየት ያለ ነገር ነው ያሰብኩት። ካራቴ ነው እንዴ? ማን ነገር እንደማትወድ ነው እንደምትችል ሰርታል። ካራቴ ያ ልጅ እያለሁ በጣም ብዙ 3 አመት 4 አመት ምናምን ሰርቻለሁ። በጣም አሪፍ። እኔ ግን እንደዛ አይመስለኝም ነበር። እኔ በጣም ሰርታል። ስንት ጊዜ ስንት አመት ነው? 3 አመት ወደ 4 አመት። ምን ላይ ደረስክ? ብሉ ይያለው። ከብሉ ቀጥሎ ወደ ቡኒ ነበር የሄድክ የነበረው? አዎ ኦልሞስት ደርሼ ነበር ግን አኔ ኮምፒውተር ምናምን ነበር የሚመስለኝ። ሩጫ ነው ድብድብ ድብድብ ላይ ወይ ደሞ ይሄ ልብ በሉልኝ ምናምን ነበር የሚመስለኝ። በጣም አይ እንደዛ ከሆነ ስለዚህ እኔ ነኝ የተሸወርኩት። ዩቲዩብ ቻናል አለ እየሰራህበት ነው? ከአምስት ከስድስተኛው ሙዚቃ በኋላ ያለው ወይ አምስተኛው ወይ ስድስተኛውን አካባቢ በራሴ ዩቲዩብ ቻናል ነው መጫን የሚጀምረው። ከዛ በራሴ ብቻ ነው የሚጀምረው? በራሴ ብቻ ነው የሚሆነው። አልበምም ስለጨረስኩ እሺ ከዛ በኋላ ያሉትን እንቅስቃሴዎችን ሙሉ በሙሉ በራስ ቻናል ላይ ነው ታረው። ክሊፖንም ሙዚቃውንም ምንም ነገር እንትን ስል ኦዲንስ ጋር መገናኘው በዩቲዩብ ቻናል ይሆናል ማለት ነው። አሪፍ። እሺ ያው እኛ ደግሞ ዲስክሪፕሽን ላይና ኮሜንት ላይ ዩቲዩብ ቻናሉን እናረጋዋለን። ስለዚህ አሁን ለካራቴው ሬዲ ነህ? ሬዲ። እሺ የሚያሳየን ሰይዶ ማርሻል አርት ነው። ቲክቶክ ላይ ብዙዎች ያውቁታል። የዘፈነ ምጀምራ አጠደባደበኝ ማዙ ልጅ ጋር አይ እኔም ኩፈርጂ ነው የመጣለው ግን እሱ ነው የሚያሳየ ዩ ዶንት ኖ ሚ አት ኦል መጣና እሱ ጋር ነው እና የት ሰርቻለሁ አልክ? አረ ወጀት ነው አዘራው ማልሰራው ጋሽ እንትታ ያላችሁ ካንተ ጋር የተወሰነ ነገርም ልምድ ትለዋወጣላችሁ። ሳይዶ ካዛስ ዋት ኢዝ ነገር ዛና አባ you see my power here zaga you don't know me at all mele lazi not sure hey do you know salam anchi undu bro yidi alish hello salam no ande nish alle not sure saido marshal ast yeah ande nish you don't know me at all yeah you don't know me at all sure yeah ande no ande nish hullu arif you know hullu salam tiktok la yallutun sawoch cerreskacho አረ ይላል ሰው ውሸት ውሸት እስካሁን ትንሽ ነው የሞተው የተዘጋው ዶሴ ላይ እናያለን ያለ በምንድን ነው የተጨረስከው አንተ? ካራቴ ነው ውሹ ነው? አይ ሚክስድ ማርሻል አርት ነው። እሺ በጣም የሰራሁት ደግሞ እንት ነው ኢንተርናሽናል ቴኳን ነው። ኢንተርናሽናል ረጅም አመት ለ14 አመት ማለት ነው። 14 አመት ኢንተርናሽናል ቴኳን ነው። ከዛ በኋላ ኦንላይን ኮርሶች ወስጄ እነዚህ ጁጁሱ፣ ጁዶ፣ ኪክቦክሲንግ እና ሞንታይም ይባላል እነሱን ኮርሶች ወስጃለሁ። ያ በኢንተርናሽናል ቴኳንዶ ኢንተርናሽናል ሰርቲፋይድ ዛት ሚንስ በቃ የትም ሄጄ ማስተማር ይችላልው ማለት ነው። የትም ዓለም ሄጄ ማስተማር ይችላልው ሰርቲፋይድ ስለሆንኩ ማለት ነው። በሌሎቹ ደግሞ የራሱ የቻለ ኢንተርናሽናል ሰርቲፊኬት አለኝ። በጁጁሱ ቀይ ቤልት፣ በጁዶ ብሉ ቤልት እና በሞንታይና በኪክቦክሲንግ ኢንተርናሽናል ሰርቲፊኬት ራሱ ይቻለ ማለት ነው። እነሱ አሉ። በጣም አዛብኝ። እንዴት ነው ያስከው ራሱ? በቃ ለሰኝ ሌላ ልጨምር ይያልኩ። ሌላ ልጨምር ይያልኩ። አሁን የት ነው ስልጠና ተሰጣለህ? አዎ ስልጠና ተሰጣለሁ። የት ነው ተሰለጠነው? ወደ ጀሞና ፉሪ የሚባል ሰፈር። ፉሪ ጀሞ ፉሪ እዛ ነው ትምህርት ቤት። እዛ ነው ያለው። መማር የሚፈልግ መምጣት ይችላል። ፐርሰናሊ ማለ ስፔሻሊ ፐርሰናሊ ኪክቦክሲንግ እና ቅርጽ ለማስተካከለ ስፔሻሊ አሁን ቺኮች የቅርጻቸውን ለማስተካከል ብዙ ባይ ዘ ዩቲዩብ ቻናል አለ። እዛ ላይ ብዙ እንትን ተከታዮች ዛሬም ስልጠና ተሰጣለሁ። ምርጥ ምርጥ ትሬዲንጎች ይሰጣለሁ። ለምሳሌ ቁመት ለመጨመር፣ ቅርጽ ለማስተካከል፣ ቁመት ለመጨመር አመጋገብ ያ ይቻላል። ለምን አይቻልም? እንደዛ አይነት ኮርሶች አሉ።
መከታተል ይችላሉ። ዲስክሪፕሽኑ እንግዲህ ናት ያስቀምጣለሁ። አዎ አስቀምጥላችኋለሁ። ዛሬ ደግሞ ምን ደበረ ይሄን ያሳብ መሰለ እሱ በካልብ ቡፋሪ ነውና ኦኬ ትንሽ ትንሽ ነገሮችን አሳይተሃል ለሁለታችንም ይቻላል። ግን ምንድነው መሰለ እኛ እንደ ቲክቶክ ልጆች እንድታሳየን አይደለም ችግር የለም እኛ አንተ በሩቁ ተነግረናል። ትንሽማ መስ አይቀርም። አይ በሩቁ ነገር እየቀጠቀከ ነው ነው ብዙ ጊዜ እንደዚህ ማርሻል አርት ውሹ ካራቴ ባህሪ ምናምን ይኖራል ከዛ መከላከል ነው ብዙ ጊዜ ያንተ ወደ ማጥቃቱ ይደርሳል። ምን አለ መሰለ እኔ ሁሌ ማሳየው የሆነ ነገር ሲደርስብን ነው ወይ ስትመታ ወይ የሆነ በሽጉጥም ሊሆን ይችላል በዱላም ሊሆን ይችላል በጩቤም ሊሆን ይችላል እንደዛ ነው ቪዲዮ ነው የምሰራው። ሰው ሲመጣብህ እንዴት ተከላከል ነው አንዳንዴ ሰውን አትራክት ማድረግ አለብህ እንጂ ሲምፕሊ ቀለል አድርጌ ማሳየው ከሆነ ይሄ ተራ ነገር ነው ነው ገብቷል። ትንሽ ግን ፔን መኖር አለበት። ባይዘይ ማርሻል አርት ዱላ ካቻለ ማርሻል አርት ማለት ይከብዳል። አንዱ የማርሻል አርት ጉንዶም ዱላ መቻል አለበት። ዱላ መቻል አ ማርሻል አርቲስት ትግስተኛ ነው ምናምን ይባላል። ዱላ ካቻለ አይሆን ሰው ሲመታ ዝም ብለ ዱላ ካቻል ከወደክስ ምንድነው what is next እሱን ነገር ስላለ የግድ ነው ዲሲፕሊኑ ራሱ የራሱ የቻለ መንገድ ስላለው ማለት ነው። እኔ አሁን በቲክቶክ የመጣውበት መንገድ እንትኑን ለማስፋት ነው ሰው በደንብ እንዲረዳው ማርሻል አርት በዚህ ምን ስገብቼ አትራክት ለማድረግ ነው እንጂ ዲሲፕሊኑ ተውቶኛ ጋር አለ። አይ አሪፍ የምታሳያቸው ልጆችን ከሁሉ ከቀርጻ በኋላ ወጌሻ ሆስፒታል ነው ነው ይሄዳል ነው የተሰበረም አለ የተሰበራለ አለ እንዴት ምኑ ነው አገጩ ተሰብሮ ብዙ ወጪው ተሰና ሲምፕሊ ሆነ ቴክኒክ ስናሳይ የእንግዳ ስተት ነው ዛሬ አገጩ አገጩ ተሰብሮ ምናምን አለ ብዙ ተዘረው ይታመማሉ። ግን እሱ ራሱ እኔ ቴስት እያደረኩኳቸው ነው ቤልት መሰጣቸው እነዛ አይነት ነገሮችን ሲያደርጉ ከሰበርክ በኋላ ቴስት ያርክ ካለ የኔ ሲኒየሮች አሉ ሲኒየር ተማሪ ራሳቸው ይቻሉ አሰልጣኞች አሉ ብዙ ናቸው እንጂ ዝም ብሎ ከተራሰው ጋር አይሰራም። ባይ ተራሰው ያንን መስራት የለበት እኔ ዋስትና እኛን ዛሬ አሁን እንደዛ ነው ታሳየን እንደ ተራሰው እንግዲህና የተወሰነ ነገር ታሳየናለ። አይ ሷንዶም ትንሽ ተወጣጥራ ነበር ቀድም። አዎ አዎ እኔም ያልኩት ነበር ያው የእንትም የጁን ስጣው የጁሽማ ታገኛለሽ ስቱዲዮ ገባል ስቱዲዮ ነው እሱ በነገራችን ሊዘፋይ ነው እዚህ አካባቢ እንዳመጣ እንደዚህ አካባቢ ከነቀይ ቆልፈው አማምልልሻለሁ ከዚህ በታች እናደርጋለን ግን ደሞ ወደ ማየው ቴክኒክ ስለሆነ እኔ አላበዛው ድምጽ ደሞ ኮድ ነው የሚወጣው ኮድ ነው ድምጽ እሱም ከመጣህ ቆይ እዚህም ከመጣህ ይከባል አይ ላሳያችሁ ፈለኩት አሁን ስስብለት ስስብለት ማለት የሆነ ሰው በቀላሉ አይ ይሄ ማንንም ሰው ማወቅ ስላለበት መታገል አያስፈልግም። ማርሻል አርት ላይ ትግል ሳይሆን ጥበብ ነው የትኛው ፓርቱ ነው መምታት ያለበት በቀላሉ ማለት ማታ ማታ ራሱ ሌባ ራሱ እኮ ሃንግ እንደ ስትያዝ እንዴት እንደምታስለቅቅ ታክሲ ላይ ስትሰረቅ የመሳሰሉትን አሳያችኋለሁ ችግር የለም። እሺ ስለዚህ ወደዛ ነው። እሺ እንዴት ና አጥቀለም እሺ እንዴት ቀደም ከየትኛው ነው የምንጀምረው? መጀመሪያ አለ አካሄዳል ዝም ብለን አንገባ ሃው ቱ ፓንች ግድ ነው ማለት ቦክስ እንዴት መሰንዘር አለብኝ እግርስ እንዴት ማንሳት አለብኝ የቱጋ ነው መሰንዘር ያለብኝ የሚለው ነገር ሶስቱም የግድ ያስፈልጋል ማለት ነው። ከመጀመራችን በፊት እናንተ አሁን ሪል ላይፍ ላይ በጋዱ ዓለም ላይ ይሆን ነው ይገጥመን ክለብ ሊሆን ይችላል መንገድ ላይ ታክሲ ላይ ብዙ ቦታ ሊገጥመን ይችላል እንደዚህ አይነት ነገሮች እንዴት እንደዚህ አይነት ጸቦች እናስወግዳለን በቀላሉ እንዴት እናስወግዳለን ከአንደኛው ልመና ነው ማረኝ ብሎ ለማስወገድ ከገፋና ከመጣ በዘዴ ካለፍ ጋር ሶስት አይነት የራስ መከላከል ዘዴዎች አሉ። እሺ አንድ የመጀመሪያው ካውንተር አታክ ምን ይለው ነበር ሰው ሲሰነዝርብን ተከላክለን ምናደቀዋል ካውንተር አታክ ሰውየው ቦክስ ሊሆን ይችላል ዱላ ሊሆን ይችላል ሽጉጥም ሊሆን ይችላል ተመዞብን ሊሆን ይችላል እሱን ቶሎ የምትመለስበት ቴክኒክ አለ። ሁለት ደግሞ መቅደም ቀድመ ማጥቃት ሳይሰነዝር በፊት ቀድመ ማጥቃት ሶስተኛው ደግሞ ቀድመ እንዳልከው ትትት ብላ እያጥ ማለት ነው። አሃ ከየየው በኋላ ነው ትሪክ ነው የሚሉት አሁን ይሄ ትሪክ ነው በቃ እስቲ ወደ ኮንሰፕት ወደ መጀመሪያው ኮንሰፕት እንግባ በእጅ እንዴት እናጠቃለን የሚለው እና አቀለሉ ብላ ነበር ግን ምንም ነገር አታል ተከለለው ናቲ ሲያገባና ትግሬ ነው አትፍ የትካ እዚህ ፊት ለፊት ይ አዎ በሱ ይሻላል በሚያቀው ዱላም ቢሆን ናቲ ምና ሞካከርኩ ስለ ሞክር ያለው ብላ አረ ያመኝ ነው በሱ ነው ይበላው ትሪክ በሱ ነው ይበላው ወደ ይተበላው ዱላም ቢሆን ይችላል ቃይ አንተ በዚህ ይሁንና
ፊት ለፊት የመጀመሪያው በእጃችን ነው የምናጠቃው። በእጃችን ስናጠቃ ዝም ብዬ ቦክስ የምሰነዝር ከሆነ እጄ ሊሰበር ይችላል። እዚህ ጋር ብሰነዝር እጄ ይጎዳል። ስለዚህ እዚህ ጋር አገጩ ነው። አገጭ ፌንት ስለሚያስፈላ ማለት ኖካውት ነው። በትንሹ ከተመታ ፌንት ማለት ኖካውት ትወጣለ ማለት ኖካውት ያስፈላል። እዚህ ጋር ቢመታ ቀለል አድርገ ነው አነካ አትፍራ። ቀለል አድርገ እዚህ ጋር ትመታል። አንድ አልነካም እያለ ሊጨረሳችሁ ለዛ ነው እኮ። ሁለት ደግሞ ይኸውልህ እዚህ ጋር ይሄኛው ሪስክ አለ። እዚህ ጋር ባይሰነዘር ጥሩ ነው። ይሄ ጨበጥክ በደንብ ጨብጠው። በደንብ ይጨበጣል። ይሄ አትፍራ ማንም ጨበጥ ኮርቼ ፍራ። እሺ በሱ አስመሰልሽው። ጨብጭ ጨበጥ። ይሄ አሁን ይሄ ይመጣና እዚህ ጋር ነው የሚመጣው። አይቷል። ማንም ሰው ይወርቃል እዚህ ጋር ብትመጣ። እኔ ነኝ ያለ ለምን ማይክ ታይሰን አይሆንም ይወርቃል። ለምን ይሄ ሲስተሙ ስለሚያናጋው ሙሉ የአእምሮን ሲስተም ያናጋላ። ነርቭ ነው የሚያገኘው። ትንሽ ያነካ አውጣ ባለልሽ እንደዛ ማለት ነው። እኔ ልደንግጥ ሙሄሪ አገጭ እዚህ ተምፕል እዚህ ደግሞ አፍንጫ። ይሄ ኖካውት ነው። ቀስ ብያውን ባሳይ ይሄው ይሄ አፍንጫ ነው። ኖ ያለ አይደለም። ኦኬ አልጎዳ አይ አሳይ እንትል ለብየር አንድ ልጸልይ ወይ ቴክኒክ ነው ያው ነው። ይሄ እዚህ ጋር ነው። ይሄ ከሰውየው ከዚህ ይዛል አይታል። ይሄው አዎ ደባ ይሄው አፍንጫ ስስብልን መሆኑ ማለት ተነጋግረን ነው። በነገራችን ላይ ተነጋግረን አውቀን ነው። እሺ ስለዚህ እዚህ ጋር አፍንጫ በጣም ከፍተኛ ጉዳት አለው ማለት። እንዲህ ብትመታው ሰውዬው ምን ይሆናል? እንዲህ ብትመታው ቶሎ ነው የሚወድቀው። ኖካውት እዚህ ጋር ሴንተር ላይ ነው። በሰውነታችን ሴንተር ላይ ስለሆነ ባላንስ ያሳጣና ትወድቃለህ ማለት። በሱ ስሜቱን ተረድተሽዋል? አረ ደግመ ልታሳይ። አይ እሺ ቆይ አሁን ሌላው እዚህ ጋር ብለድ ቤት በዚህ ዝም ብለህ እዚህ ጋር ብለድ ቤት ይላል እዚህ አካባቢ ኤኒዌይ በኔ ላሳያ እንደዚህ እዚህ ጋር ሂጅስ ሞክር ሞክር እስቲ አቅምሽም ሊሆን በዛ። አይ አይ ችግር ኖ ኖ እኔም መሰለህ እንደዚህ ብዬ ብዙ ሰው እንትን ብሎብኝ ያውቃል። እና ኖክአውት ነው ኖክአውት ነው የሚወጣው። ግን ሞክሪ ችግር የለም እዚች ጋር እሱ ጋር ነው የሚመጣው። እዚች ጋር እየፈራሽ ነው እንዴ? አይ ኖ ኖ ምን መሰለህ ይችን መታኝ ብለህ ከዛ እያሳደደ እና ለማንኛውም እዚህ ጋር አለ ማለት ነው። ይሄ ቀለል አድርገህ መምታት ነው። ሌላ ደግሞ ሙሉ አናት ልክ አናትህ ስመታው ምላስህ ጥርስህ አንድ ላይ ነው የሚገናኘው። ወደ ታች እንደ ቦክስ ያስፈልግ ሸረፍ ማለት ነው። ገብቶሃል? ይህን ቴክኒክ መጠቀም። እሺ ቀጣይ ደግሞ አሁን ሶስት ያዝ ነው። አንድ እዚህ አለ፣ አንድ እዚህ አለ፣ አንድ እዚህ ጋር እና አራተኛው ይሄኛው ሙሉ አናት ማለት ነው። ሌላ ደግሞ ለምሳሌ ሴቶች ምናምን ከሆኑ ከሴት ጋር ብደባደብ፣ አይ ሴቶች ቢገጥሙ እዚህ አንተ ተከታዮች ሴቶች ሊኖሩ ይችላል። እነሱ መንገድ ላይ ቢገጥማቸው አብዛኛው ጊዜ ሴት እንዲህ ልብስ ሲዞ ምናምን እንደዛ አለ። ለምሳሌ አንተ አሁን እንደዚህ ያዝክ፣ ሴት ነች ተያዘ፣ ሴቷ እንደዚህ ያዛት እንደዚህ። አሁን ይሄ ስህተት ነው። አብዛኛው ጊዜ እንደዚህ አድርጊ ይባላል። ይሄ ስህተት ነው። ገብቷል? ሙሉ ነው መንገዱ። ፊቱን ለምን የእጅ ሙሉ ፓወር ሙሉ እጅሽ ላይ ስለሆነ ሁለት ከሆነ ሊመልሰው ይችላል። ጣትሽ ራሱ ሊሰበር ይችላል። ስለዚህ ሙሉ ነው። ሙሉ ስነካ ይሄን ትታ ፊቱን ነው። ሙሉ ነው። ሙሉ በቃ ለወንድ ሳይሆን ለወንድም ይሆናል። ሲይዘኝ ቀላል የዘንድሮ ሲ ጥፍር ጥፍር ይሄ አይን በጣም ስስብልት ነው። በቃ ድብል ነው ማለት ነው። በቃ እዛው ከዛ ይሄ ከለች በኋላ ብልት መምታት ይሄ ሙከራ የሚያስፈልገው አይደለም። ስለዚህ እንደዚህ መጠቀም ፍርሃት ፊትህን አየሁት ናስቲከ ስሜቱ ነው። አቁ ከወገበታች የሚጠቀማቸው ደግሞ ስስብልት ይኸው ቀጥ ብሎ ቢቆም ቀጥ ብሎ ቢቆም አይዛ እዚህ ጋር ይሄ ሙሉ ከጉልበታችን ትንሽ ከፍ እንዳለ ነካ ማድረግ ሀይ ከተጠቀሙ ደግሞ በኋላ ግ ይፈጣል። ቀጥ አድርገው እንደ ወንድ ልጅ ቁም። ይኸው እዚህ ጋር ይሄ በቃ ስስ ነው። ስለዚህ በእጄ ለምን እታገራለሁ? በእግር እመታለሁ። ቦክስ በመሰረቱ በእናትህ አትፍራኝ። ሶስት ስቴፕ አለው ለመጨበጥ። ይሄ የመጀመሪያው ስቴፕ ነው። አይተሃል እንጂ ይሄ ነው። ከዛ እዚህ ይጣመራል። ይሄ በደንብ ወደ ውስጥ ወደ ውስጥ በደንብ አሁንም ታስገባዋለህ። ከዛ እዚህ ጋር ይታሰራል። ሁለቱ ማለት እነዚህ እዚህ ጋር ያሉት ሁለቱ ባላንስ ያለው የእጃችን ባላንስ በሁለቱ ጣት መሀል ነው ያለው። በነዚህ ብትመታ ምንም አትሆንም። በዚህ ከመታ ግን እጅ ይሰባል። ግን ላላካረክ እጅሽን ራሴ እጅ ያማል። ፊልም ላይ ከመቱ በኋላ እንዲህ እንዲህ የሚሉት ለዛ ነው። ለምሳሌ አሁን የግድግዳ ለምሳሌ እንዲህ ብል እጅ ስንት ቢል ገብቷል ይሰበር ይችላል። ስለዚህ ኛው ጠበቅ ካደረኩ ምንም አልተፈጠረም።
ነው እታ ማሽ አጠንክረ በደንብ ጨብጠ ከያዝ ካላስ ኮብ ይሰበራ ገባሽ ገባይ አገኘሽ ገባይ እና አሱ ነው ፋሽ ጨብጠ ይሄንን ማስገባታ እኛ በዛ መስራት አይተበቅም አ እጅዚ ጋር ግን አናማሙቅም ማማማ ጋር ማን መንገል ላይ ሰው ቢገጥም አማሙቀና እንደሚለው ቆይ ታውቃለህ እሺ ስለዚህ ኮንሰፕቱም ስለዚህ መንገል ላይ ሊገጥሙን የሚችሉ ነገሮች ስለሆኑ አለባበሳችንም አሪፍ ነው ማለት ነው መንገል ላይ ድንገት ይሄድ ስለሆነ እንትን ለመለበስ ሪሌ የሚገጥም ነው ይሄ ልጅ ጋር አይቷል አዎ በቃ ከዛ ለቀቆ እስቲ አንድ እስቲ እጅ ብቻ ነው እግር ቦክስ ሰነዝ 3 ነው ተጠፋ እሺ ቦክስ ሰነዝ ገብቷል 3 ዳንስ አስመሰልሽ እንጂ ገብቷል እሺ ሰው እንደዚያስ ግፋኝ ስለኛ አሁን ነው ታየ እዲ ግን እንደዚህ ጋር አይደል ነው ስሜቱ ሰጠኝ ታቃል እንዴ አ እንደዚህ ክሮስ ፓክ good you don't know me at all you don't know me at all seriously bal stay so stay when lead hook ይባላል ወይም left hook ነው ይባላል left okay yeah good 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 bye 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 ካራጣቲ ቋለች አይ ቋለች ከታች ነው የሚመጣው እኔ ለሰው ስለማዝን ነው ስሰጥ ስፕሪንግ አለ ዘክትራለ አይ አይደለም አ አንተ መጣለ እስቲ ገባ አለ እርሳ ሰውዬ አልመጣ አይ እስቲ ደሞ ዘፈር ማን ነው የሚናገራቸው አይ እግር አሁን አብዛኛው ሰው እግር ለማንሳት ትሬኒንግ ጉልበታችን ነው ከዛ ፑሽ ፑሽ በጉልበት ልክ በዚህ በጉልበት ልክ ዘርጋው እስቲ ፕላስ ደግሞ እዚህ ጋር በጣም ኢፌክቲቭ ነው ገብቷል አሳየው ወነት ይስቃል እሱም አሪፍ ነው ማለት ነው እና ይሄ ይሄ አሁን ትንሽ ብቻ ራሱ ነካ ባለ ስሜት አለ አይ እንትን ነው ቦታዋ መሰለች እና ኔክስት የምናየው ሳይድ ኪክ ሳይድ ኪክ ሳይድ ኪክ እናያለን በቃ እነዚህ ሶስት ኪኮች ካያዛችሁ በቂ ነው ኪክ ደግሞ ትንሽ ከፍታለች ታች ነው እንድትመስ ምፈልግ ወይም ሚዲ ሳይድ ኪክ ስንሰራ ሙሉ ሰውነታችን ትዙራለ ተንዝር አሪፍ ሄድ ገፋ ነው አነካ አይነካ ያምራል አረ በስማ ብዙዎቹ ቲክቶክ ላይ አልነካም እያለ ነው እነሱም አርግጠኛ ናቸው ይሄኛው እኮ ያውቃል ይሄኛው አሁን ቀናቀላት ችግር አለውና ይሄ መስሎ ነው ለግሪ መስራት አለ ትክክለኛ ቦታ ስለማያገኝ እዚህ ጋር ስለዚህ ይቆጣ ስለአለ ስለዚህ ይህን ሳይድ ኪክ ስሩ አቆ እሺ እሺ በጣም አሪፍ የም ሂድ ጎ ታጋ ማለት ነው እንጃ ልድርኩ ታሪፍ በቃ እነዚህ ሶስት ኪኮችን በጣም እንትን ማለት እንችላለን ይሄ እንዴት አፕ ላይ እናደርጋለን አሁን ያው ግራ ገባኝ ሌባስ ገና ሲይዘኝ ምናም ስል አሁን ለምሳሌ ከኋላ ታያዝ ና ያዘው ያዘው እሺ እሺ እንትያ ያውን ይስተካማል አይታ ገብቷል ና ይሄ ነው አለከም ሷሉ ነው ማለት ያ ሷሉ ግዜ አንደዚ ሁለቱ ደሞ እዚ ኮምቢኔሽን ሰራ ማለት ነው የቀድም የእጅ ቴክኒክ እና የእግር ቴክኒክ እዚ ጋር እንደዚህ በኋላ ሲዙ አሁን ለምሳሌ እኔ ያስኩ ቲክ ቲክ እዚ ጋር እዛ እንዴ ከገላግ አለከም ወዲያ አይ
ላፈጥንበት ምሹ በደም በደም ምንም አይደለም ስሜት ስሜት የለውም በደም አረ ለሌባ በቂ ነው እንዳንተ አይነት ሰው ካልዘረፈኝ በስተቀር ለሌባ ካላ ገማለም ይሄ በቂ ነው ማለት ቀልጣፋ ነው እንዳረገው ነው አው ኦኬ ቆይ ሊዳ አንተ እንትን በል አለለ አረ የሆነ ዳንስ ግን ህመም አለው እግር ያሁን ይሄ በጣም ስሜት አለው ከመጣ ከመጣ ነው የኔ አልቆጠረው እሺ እሺ ና ሙቢ ና አው ለታች ና ና ሙቢ ያዘኝ እሺ እሺ ያዘኝ እሱ ተቆርለ ስለ እሺ ያልከፈልከው አቀናባሪ ምናምን ደም ይችላል እሺ እግሪሽ ግሪ ነው እጅ ተጠቀ ንቆልፈው ይችላል እይ ሄድ ንቆልፈው ቆልፈው ነው ሳይድ ኪክ ነበር ልሰጠኝ ነበር ቶሎ አይታ ፓፓ አንድ ሁለት እሺ እንትን ነው አሁን ቢመታ አይኖርም ያም ነው ግን ገብቶ ሀሳቡ ገብቶኛል በቃ ከኋላ ስትያዝ ከኋላ ስትያዝ አንድ ትምተዋለ ጥፊም አይ ግን እንደዚህ ቢዘኝ አይቻልም ሲይዘ ብዙ ሰው ቢሰሳት ወስተት ልብሱን ለማስለቀቅ ነው የሚሞክረው ስለዚህ ምን ታደርጋለህ እንዲይዞሃል አይደል በዚህ ሁለቱ እዚህ ጋር ታረጋው አይደል አይሃረ እዚህ ጋር መሆን ይችላል ይሄ ስስ ብልት ነው ዩ ዶንት ኖ ሚ አት ኦል እዚህ ጋር መሆን ይችላል እሺ ሌላኛ ደግሞ ቀላል ቴክኒክ ደግሞ ለምሳሌ ያዝኝ አ ኖ ያለካ እሱ ለምን ደግሞ ይቀናል አይደል ቀላል አርጋ ያው ልብስ ስትያዝ ያው በቂ እኮ ነው ጥፊ በቂ ነው ጥፊ ለምን ለአንም ወደ ከፈለግ ግን ይሄ አደጋ አለው ይሄ እዚህ ጋር ብትመታው ለምሳሌ አይ አይ ገባ በፍ ጭራሽ ባንድ እጅ ቢዝ ባንድ እጅ ባንድ እጅ ነው ቢሆን ጠጋብል ትንሽ ላብላው ምንድነው ምን ሰርተህ ይሄ ከተቀጠየ ፍራት በነገራችን ከምቱ ፍራቱ አሁን ይሄን ያስከኝ ከዛስ ምርጫ ምንድነው አኔ እንዴ ነው ምታስ ነርተዋል ነው አብሮ ያረጋል የላቸው ይዘ ግራ ገባኩ በቃ ይቅርታ አድርግልኝ ጻምን ነው አነካ ያስ ይሄ ኪክ ቀደም ለምን ይጠቅማል ኪክ አዎ ኪክን እንደ ብሎ ወይ ወንድ ልጅ ነው ብዬ እንጂ በእነሱም ሰራ ለግሩ አዎ ሆዱ መምታት ይችላል ማስፕሪንግ ታ ማድረግ ይቻላል ገብቷል እሱንም አትርስ እሺ ይሄኛውን አንተያየው ብዬ በቃ እሺ ከኋላ ሃንግ ስንት ተደረሰ እስቲ ሃንግ አለ አሁን እኛ ፍራንክ እንደዚህ ነው እናንተ ከያጥፋችኋል እኛ ሰፈራ አቅፉንም ሁላ ኦኬ ይሄ ነው እንዴ ነው ተያዙ እኛ እንደዚህ ይዙ ስልካችን ለተን መሰጣለን እዚህ ትክክለኛ አንጋ ተወጣው እሺ ትክክለኛ አንጋ ከሆነ ማንንም አይወጣ አንቃው ማለት ነው አዎ ትክክለኛ ከታነክ ቴክኒኩ ከሆነ በትክክለኛ ቴክኒክ ከታነክ አይወጣ ግን አብዛኛው ጊዜ መንደር ላይ ይመጣው ዝም ብሎ እንዲህ ነው እስቲ እስቲ ሙሉ አ ያው አንጉን አዎ አራላ ፈረንደም ይያለው እና ተዘበዘብ ይያለው ላቶ ጣጥ ይችላል ቆይ እስኪ እንዴ ምኑን ነው ተሳይ አሁን ከነን ምን እኔ መከራከሩ ነው አዎ እንዴት እንደምትከራከሩ እንደዚህ ታያስካ እጄን እንዲህ ሲተወደ እግሬ ምን ይሻል አዎ ገብቷል ይሄ ምን ይሻል አዎ ገባ ምን ይሻል ኢልቦ ያው ይሄ ሞሰን ይችላል ማለት ከዛ በኋላ ሌላ ሞሰን ምርጫ ይችላል አዎ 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 አየ ገብቷል ይቻላል ይቻላል ሁለታችሁ ስለዚህ ሀ ያለ ናስክ ያለ አሀ እኔ ስምፋ ነገር ለመሬት ልሉ ነው እንዴ ያዝ እና ራሳየ አሁን እዚህ ያለ አሁን እዚህ ጋር ያስከኝ ያየው እዚህ ጋር አየ አትንጠልጠል አዲካስ ማንጉ መቼ አያውቅም ይሄ እንዲገጠበቀ ደግሞ አንተ መውጣት አለብሽ
ሸርታት ማድረግ አለ ሰውነት ወደዚህ ማለት ተውላ ከዛ እዚህ ይመታሉ ከዛስ አንተ ይሄን ስደረግት ከዚህ አለ ከዛስ this is the one you don't know me አንተ ተወርቀ እንዴ አንተ ቴክኒካ ኋላ ሲዱ ቴክኒካ አለ ለምሳሌ ከሆነ ይሄ ታመጣዋለ እቺ ክርና ከዛ ይሄ ነው አህ ቃይ አህ ማይ ጋድ አህ አህ ና ትክክልና ያ ለስ ማላ ያዝ ና ና ያዝ ወዳደሉ እጅንግበት እጅንግበት ይሄ አያ አህ ፊልሞች ላይ ተቆና እንደዚህ ይመጣል ይደበድቡት ነው አህ ደምጽ ካምደም የታው ከሆድ አህ አሁን ለምሳሌ እኔ እንደዚህ አህ እሱ ያዝ እኔ ያዝ እሺ እንዴ ጋር ነው እንዴ ወጣ ተገለጸ? አዎ ገብቷል? አዎ ከዚህ ነው እንደማ ያለብሽ ማለት ከዛው አላ ቀላል ነው ከዚህ ዋራ ነው አዎ አዎ አሞ መመሰለ ይዘረግፍና ከኋላ እንዴ ከያዘ እንዴት ነው ማስተታየኛው ሙጣ አህ ወዴት ነው የጣሁት? ይሄ ነው የሚወጣው? እሺ። ከዚህ? ወዴት? ወዴት? ሸውዴ እግርስ ላይ። አይወድቅም። አህ ሌላ ምን አይነት ሊገጥመን ይችላል? ጩቤ። በነገራችን ላይ ቆይ እኔ ማቆንም ላሳያችሁ። ስፓሪንግ ላይ ቢሆንም ና ና አይ አንቺ ችግር የለም መጣም ይሄዳል አሁን እንደዚህ አስ ጩቤ ነው የምትይዘው እንደዚህ አህ አሁን ጩቤ እንደዚህ ሲይዝ ምን ታደርጋለህ ምሳሌ ይሄን ተበታና በጥፊ የቆየ ነው ለምሳሌ ሰባተኛ ክፍል ያለው ነው ያስቆም ጩቤ አህ አችልም ጩቤ ነው ይያልኝ ይሄን ያስተማሩ ይዘቦች እንዲሞት ነው ታቃለ እኔ እኮ እንደዚህ ምተው በጥፊ ብለኝ ስኮር አስንታመት ወጋ ከሰር ካላ ያለ ጩቤ አንደኛው ሮጣ ነው ጩቤ ከሆነ ማሮጥ ማሮጥ የተለመደው ማለት ነው ሁለተኛው ትሪክ መስራት እሺ ሰጣ ሁሉ ያለኝ ነገር ብለ ሞሰን ቶሎ ከዛ መታወራው ማሮጥ ነው ያለብኝ እዛው መታገል የለብህ ፍጥነት ነው ሰልፍሽ ላይ ፍጥነት በጣም ወሳኝ ከነ ነገር ሲከናወን ወዲያው ሩጫ ሙሰ ላጥ ማለት እትሮጭ ይሻል ራስሽን ለማዳን ዝማር አብዛኛው ግዴ በጨለማ ነው እኛ ሀገር ደግሞ ያው ጨለማ ስለሆነ እና አባ ያተገነ መብራት ስለሌለ መብራት እሺ ጨለማን ተገና አርጎ ነው ነገር ማለት ስለዚህ ታርገሽ ማምለጥ አይ ቲንክ ሌቦቹ ማይነታቸው እኮ ይለያያል አመታቱ ይተላ ያው እንደዚህ ማንቃ አለ አንግብሉ ካሩክ ብቻ እንደዚህ ይጥላል አሁን እሱ ሰልፍ ዲፌንስ ማስፈልገው ማውደቅ ነው ኖ አለ አለ ዘዴ አለ ድንገት አይ ድንገት ሳታስቡ ነው ሳታስቡ ይመጣል ግን ምን ይባላል ለኮብል ምንድን ነው እ ኮንሰንትሬሽን መንገር ስትቆጥ ኮንሰንትሬሽን ወሳኝ ከሁሉ ማልጣጫ የሚመጣ ድንገት ማታ ላይ በተለይ ይሄድክ ከሆነ ኮንሰንትሬት አድርጋ ኮንሰንትሬት አድርገ ነው ሜዳ ሰው ደግሞ ነው ፊት ለፊት ላይ ከሆነ ኮንሰንትሬት ያደርጋል እንዲህ የሚሻፍር ከሆነ ሌላ ነገር ነው ታጣ ታይ ሆነ ባል ይመጣው ነው ስለዚህ ፊልም አለ አይናቸው ተጨፍኖ ምናምን ራስ የሚሰሩ አለ አይናቸው ተጨፍኖ ራስ እኔ አሁን ሰርቻለሁ 2001 ላይ ብላክ ቤት 3 2001 ስንት ብላክ ነው ያለ አራተኛ ዳን ነው የክስት አምስተኛ ዳን ይዛለ አምስተኛ ወደ አምስተኛ ዳን ይሄድክ ነው እሺ የጀመረው ብላክ ቤት 3 እንትን ላይ ጩቤ ላይ አይኔ ታስሯል አፕል አለ አፕሉን እሽክርክሪ ኪክ ሰርተን 540 የሚባል ኪክ አለ በሱ ነው ያወረድኩት እግሬ ምንም ሳይሆን ይሄ ኮንሰንትሬት ነው ለምንምድና ኮንሰንትሬት ማድረግ ያሳያል ስለዚህ እንደዚህ አይነት ነገር ዲቨሎፕ ማድረግ ለ10 ደቂቃ ሁሌ ማታ ከመተኛት በፊት ኮንሰንትሬሽን ሜዲቴሽን በሰራ ከየቀኑ ለሆነ ምናምን እንትብትል ከሆነ እንደዚህ አይነት ነገሮች ዲቨሎፕ ማድረግ ይችላል አለም ላይ ጠርሙስ ቢኖር አብዛኛው ጊዜ በጠርሙስ ነው ክለብ ላይ አይደል በያዘው ጠርሙስ ወይ እንትንም ሊሆን ይችላል የቢራም ሊሆን ይችላል የወይንም ሊሆን ይችላል በሱ ነው መምታት የሚፈልጉት ይሄ ያው የሻማ መስቀመጫ ነው እንደ ጠርሙስ እያየ በሱ ያሳየናል ነው አንተ ራስህ ያዘው እኔ ሊያዘው ችግር የለም አሁን ለመፈንገት ነው እንዲህ ብሎክ ማድረግ ከሆነ አልፎ መጣ አይታ አብዛኛው ጊዜ ስተት አለ ማርሻል አርት ላይ እንዲህ ከሆነ ገባ አልፍ ያለው ገባ አሁን ሰንዘብስት አይቷል ፊቴን ራሱ ዞር ማውጣት አለብኝ ማለት ግን
ማለት ይሄን ብሎክ ሳደርግና ሳጠቃ እኩል መሆናል ይሄ ማሳየት አይተበቅብ ማጥቃት ጋባይ እና አለቀ ቀለል አርጌ አሁን ለምሳሌ ያለ ነው ቆይ ላሳይ ነው አይ ያለ ቀስ ብዬ ነው ማሳየት አንድ ላይ እንዲህ መምጣት ይችላልው አዎ ቆጣጥር ይችላልው ማየት ይችላልው ከዛ በኋላ መግባት ድምጿ ግን ጥቅማ ፓወር ይጨምራል አይደል ፓወር ጀነሬተር ማን እንደዚህ ትልና ውጫ ኮንፊደንስ ይጨምራል አይደል ለድምጽ 3 ጥቅማል አንድ ፓወር ሁለት ኮንፊደንስ 3 ነፃ ሆነ እንደሰራ ፍራቻ ካለ ይወጣል ማለት አባ እንጂ አሁን እኛ ጋር ቲክቶክ ላይ ምናምን ስጭቆ ብዙ ሰው እንትን ይላል ግን ድምጽ ከፍተኛ ጥቅማል ቫልዩ አለ እሺ ቲክቶክ ላይ ላሉትም ሰዎች ምን አስተያየት አለ? ምንድነው ብዙ ግዜ ቅሬታ የሚያቀርበው ሰው ምን ላይ ነው? ወይ ደግሞ አንተ ያልተረዱት ይሄንን ነው የምትለው ምን ነው? አዎ አብዛኛው ግዜ እንትን ልጆቹ ይጎዳሉ። ልጆቹ መስራው ቴክኒክ ልጆቹ አይጎዱም ወይ ብለው ኮሜንት አንደኛው እሱ ነው። አዎ እንደውም አንዱ ከቃሊቲ ይጠብቃለው አንድ ቪዲዮ አቂሊንቶ ጋርታ አቂሊንቶ ጋርታ አንድ ቪዲዮ ይጠብቃለው ልጆቹ ምንም አይሆኑም ባይዘ ልምድ አላቸው ቢያንስ ከአምስት አመት በላይ ልምዳቸው በመደብደብ ላይ አረ መደብደብ ትሬኒንግ ይሰራሉ ስለሚሰሩ ልምዱ አላቸው ይምጡ ምናምን ይችላሉ ምናምን ነገር ማለት ነው ሁለት ደግሞ ሞቲቬት ለማድረግ ነው ወጥቷ አሁን እንዲህ ስትመታቸው ምናምን ሰው ተመስጦ እንዲገባ ነው ወደዚህ አዎ ይሄ ነገር እንዲህ አትራክት ያደርጋል እንዴ ግን ለምን በላዚ ጋር ወያ ምትር ከሆነ ሰው አንተ ነው ሰው ወጥቷ ሰው ምንም እንትን አይደለም ግን እዚህ ጋር አይ ምናምን ሰው ገብቷል እንዴት አያን ግን እኔ እናሱ አሪፍ ነው ተፈወሰ አ ተፈወሰ በጣም በመንደ ለየግል አርገ ተናገረ አንቺ አሪፍ ነሽ አንቺ ተወረገረሽብኝ አንኔ እንጃ አንኔ ግን ለምን እንደሆነ አላቀ በምን መሰለ አሪፍ ነው ያለሽ ሳኩት መስላል ሲል ለመመታቱ ነው እንዴ አሪፍ ነው ያለሽ ለመስራቱ አይደለም አሁን ነው ለማሻል ራስ እኮ ትልቅ ነገር ማጥቃት እኮ ዱላ መጫወት አራኒ ብዙ ከልጅነት የቀጥቀጣውኛል ብዙ ሰዎች መመከትና ማጥቃቱን ነበር ያልቻልኩት እሺ ቡሪክስ አሪፍ ነው አሪፍ ነው ኡቀት አግኝታል እነት ዛሬ አሁን አንተ ማታ ቢይዙ ኡኡ ብለ ስትጫው አይሰማ ስለዚህ እንግዲህ ዩቲዩብ ላይ ገብታችሁ ሰይዶ ማርሻል አርት ብላችሁ የተለያየ አይነት እንቅስቃሴዎችን የሚጠቅማችሁን ቪዲዮዎች ዛሬ ታገኛላችሁ ሰብስክራይብ አድርጋችሁ የሰይዶ ማርሻል አርትን እንድትመለከቱኛም ጋብዛችኋለሁ ቡሪክም ደግሞ የራሱ ዩቲዩብ ቻናል አለው ዩቲዩብ ቻናሉ እንግዲህ አሁን ቀጣይ ከተወሰነ ጊዜ በኋላ ደግሞ የራሱ ሙዚቃዎችን የሚለቅበት ማዳድስ ነገሮችን የሚሰራበት ዩቲዩብ ቻናል ነው ገብታችሁ ሰብስክራይብ ኮሜንት ላይክ ያደርጋችሁ ተመልከቱ ይሄም ቻናል ላይ አዲስ የሆናችሁ ኮሜንት ላይክ ሰብስክራይብ በማድረግ ተመልከቱ ይመቻችሁ ዩ ዶንት ኖ ሚ አት ኦል ሰላም ያገሬ ልጆች ለዚህ ዩቲዩብ ቻናል አዲስ የሆናችሁ ኮሜንት ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ይመቻችሁ ቻው